مقراف ثلاث سبات ليو ليو تكبارات أتو يوهانس كفلي بروتاري كلب عدي سابا ويست مسراجنا پريزيدانت بون لبزوامتات تساتفو عدرقوال روتاري كلب عدي سابا ويست مكنا وناتشو عبيت پروژكتوش لاي يتات عشاراتشون أصرفوال مكاني سابا لو يكون ديمينيين بيتو تشاكبابي Cheshire Foundation Action for Inclusion በሚባለው ተራር ኦድሪጅት ለተማሪዎች የማጥኛ ክፍሎችና ቤተ መጻሕፍት መስርተዋል። አቶ ዮሐንስ ክፍሌ ካረፉ በኋላ ሮተሪ ክለብ አዲስ አበባ ዌስትና Cheshire Foundation Action for Inclusion በመመካከር ሰኔ 27 ቀን 2013 ዓ.ም ተመረጠ። በአቶ ዮሐንስ የልደት ቀን የተማሪዎቹ የማጥኛ ተቋም ሮቴሪያን ዮሐንስ ክፍሌ የጥናት ማዕከል ተብሎ እንዲሰየም አድርጓል። ካረፉም ከጥቂት ቀናት በኋላ የሮተሪ ክለብ አዲስ አበባ ዌስት አባላት የአቶ ዮሐንስ ክፍሌን ህይወት በዙም ዘክረዋል። በአሜሪካ ቻምበር ኦፍ ኮሜርስ በመከተል ፕሬዝዳንትነት አገልግሏል። በወቅቱ የነበሩት አባላትም የኢትዮጵያና የአሜሪካ የንግድ ግንኙነት እንዲዳብር ያልተቆጠበ ጥረትም አድርጓል። በአፍሪካ ሂማኒቴሪያን አክሽን የቦርድ አባል በመሆንም ለብዙ አመታት አገልግሏል። የአፍሪካ አንድነት ድርጅት በነበሩበትም ወቅት ለዚህ ድርጅት መቋቋም ትልቅ አስተዋጽኦ አድርጓል። በኢትዮጵያ ኢኮቱሪዝም አሶሲሽን በአባልነት አገልግሏል። አቶ ዮሐንስ ክፍሌ በቱሪዝም ሴክተር ብዙ የሰሩ እንደመሆኑ የነበሯቸውን ዕውቀት ለተተኪው ትውልድ ለማስተላለፍ ትልቅ ጉጉት ነበራቸው። ከረፍታቸውም በኋላ በኮንፈረንስ ቱሪዝም ላበረከቱት ትልቅ አስተዋጽኦ ለኢትዮጵያ ማይስ ቱሪዝም እድገትና የኢትዮጵያ ኮንቬንሽን ቢሮ እንዲቋቋም አደረጉት ድጋፍ በቱሪዝም ኢትዮጵያና ኢትዮጵያ ኮንቬንሽን ቢሮ የተዘጋጀው የውቅና የመስክ ወረቀት ልጃቸው ተሾመ ዮሐንስ ክፍሌ ከኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ ጥር 25 2013 ተቀብሏል። አቶ ዮሐንስ ክፍሌ አንጋፋው አዲስ አበባ ቴኒስ ክለብ ሲመሰረት ከመስራች አባላት አንዱ ነበሩ። ጤናቸው ደና በነበረበት ወቅትም በተለይ በሄራዊ አስጎብኝ ድርጅት ስራ ሲሻት በነበረበት ጊዜ ከሰኞ ስካርፕ በመሳ ሰዓት ቴኒስ ይጫወቱ ነበር። የመወደድና የመግባባት ጸጋ የተላበሱ በመሆናቸው ቀደም ሲል ብዙ ወዳጆች ቢኖራቸውም በተጨማሪ ደግሞ በክለቡ የቴኒስና የቤት ውስጥ ጨዋታዎች በማዘውተራቸው ብዙ ተጨማሪ ወዳጆችን አፍርቷል። አቶ ዮሐንስ ክፍሌ ለክለቡ ብዙ አስተዋጽኦ ያደረጉ ሲሆን ምንጊዜም እርዳታ በሚያስፈልግበት ወቅትም በአካባቢያቸው ያሉትን ሰዎች በማነቃቃት ሁሉም የግሉን አስተዋጽኦ እንዲያደርግ ያበረታቱ ነበር። ሌላው ባመሯቸውና በልባቸው ውስጥ ቦታ የተሰጠው የታሪኩና ደስታ የህፃናት ትምህርት በቴኒስ ስልጠና የልማት ፕሮጀክት በመባል የሚታወቀው ተደናቂው ተቋም ነው። ታሪኩና ደስታ ወንድማማቾች በልጅነታቸው በአዲስ አበባ ቴኒስ ክለብ ውስጥ ኳስ ለማቀበል ይሯሯጡ ነበር። በስነ ስርዓታቸው፣ በሰው አክባሪነታቸው፣ በትትርናቸውና በትጋታቸው የብዙ የቴኒስ ክለብ አባላትን ትኩረት ይስቡ ነበር። አቶ ዮሐንስ አይናቸውን በሁለቱ ወንድማማቾች ላይ ይጥሉና እነርሱ መርዳት ይጀምራሉ። ሁለቱ ወንድማማቾች በአጭር ጊዜ ውስጥ የቴኒስ ጨዋታ ስልታቸውን በማዳበራቸው ብቃታቸውም እየጎለበተ መሄዱ በእድሜ ክልላቸው በብሔራዊ ቡድን ተካቷል። ክለቡንም በመወከል በምስራቅ አፍሪካና በሌሎችም ውድድሮች ተካፋይ ሆኗል። በተጨማሪም የአሰልጣኝ ኮርሶችን በመውሰድ ሁለቱም አሰልጣኝ ለመሆን ችለዋል። እነኚህ ወንድማማቾች ግዙፍ ዓላማ ሰንቀው አዲስ ህይወት ይጀምራሉ። መልካም ሰዎች አግዘውን ህይወታቸውን ተቀይሮ እዚህ ከደረስን እኛም ውለታቸውን በቀጥታ መክፈል ስለማንችል ተራችንን እድል ያላገኙ ህፃናትን እናሰልጥን ብለው ወሰኑ። አዲስ አበባ ቴኒስ ክለብ የሚገኙትና አሳዳጊዎቻቸውም ካለምንም ማቅማማት ይህን ተቀደሰ ዓላማ ተቀብለው በአቶ ዮሐንስ ክፍሌ ሰብሳቢነት ስድስት አባላት ያሉበትን ቦርድ ተመሰረተ። ከዚያን ቀን ጀምሮ አቶ ዮሐንስ ክፍሌ እስከ ለተ ህልፈታቸው ድረስ ሲደግፉንና ጉልህ አስተዋጽኦ ያደርጉ ኖረዋል። በጀት መድቦ የነታሪኩን ድርጅት ለማቋቋም አቅዶ ሊረዳ የነበረ የጀርመን ፋውንዴሽን ማዕከል የኢትዮጵያ መንግስት ለድርጅቱ የግንባታ ቦታ ባለመስጠቱ ምክንያት በሁኔታው ተበሳጭቶ ተስፋ ቆርጦ ነበር። በመሆኑም አቶ ዮሐንስ ክፍሌ ከታሪኩ በቀለ ጋር በአንድነት በመሆን ጀርመን ሀገር ድረስ በመሄድ የፋውንዴሽኑ በጎ አድራጊ ባለቤት አግኝተው በሰጣቸው ጸጋ ለማግባባት ችለዋል። ዋናው ዓላማ
بسنة سرعات يتان نس زيغا مافرات بمهونو يهزاناتون بيتسابوش بمسبسب جنزاوي اندينورات شو هادر قوال بيهجزيو بيهزاناتو مهال يتغينيو يابرتاتوات شو نبر بيهامتو مجر رشالي بتمرتات شو تروت اتلامتو تماريوش يغنزب شلمات هادر قو نبر هزاناتو يهنولو لما استاوس باتو يوهانلس كفريموت يستمات شون مرير هازن سيغلتو عباتات شننات بمالت لبي مينكا يماز رانيا دبرابي لبي تسابو لكوال عطو يوهانس كفلي لحايا عامتات كدر جيتونا كالجو تشو بالامن ليت كباد سابعاوي جنيونتنا فكر هساد دروال بولاج ناتاتشو كبرت وزرو عطنافور كبادة تولدوتا عامنتي قندماتشو كدوكتر هينو كفلي غار بمهون تمرت بيتو يكيمستري بيت مكرامس عفت بيت يما مهران كفل الناك عماس كمتا يمي جيني باتن هنسا عاسان نتو لولاج ناتا تشو لكبرت ويزرو عطنافور كبرة متاسبيا يهون زند عسلك كبال قاتو يوانس كفلي رفت بوهالا يورا داوي تمرت بيرو لبالي بيتا تشو وانج عنا سرتفكيت عور كتوال